Halo, halo Andin, Naju salam nui kami tegaru kami kami hakka murum ya. Zaria sani hai and hai asra sustenu ba giza kota ta. Wainam jun hai asemment hai hai and no beiro pena kota ta malet. Zari breaking news iji la jumat ichallo. Kamak ale no iji la jumat taut. Mak ale yitu peot tadar completely ነቅሎ እየወጣ እንደሆነ ከመቀሌ ምንም የኢትዮጵያ ወታደር የለም እና ይሄ ከትንሽ ሰዓታቶች በፊት ስርቆትም ዝርፊያ ምናምንም ነበረ መኪናም ሁሉ እየሰረቁ ነበረ የሚያመልጡት ሞጫ ነበር የሚፈልጉት የኢትዮጵያ ሰራዊት ኤኒዌይስ አሁን ከትንሽ ደቂቃዎች በፊት ዜናው እንደደረሰኝ የጀግና መከላከያ ሰራዊት ትግራይ መቀሌን ሙሉ ለሙሉ እንደተቆጣጠራት በእነሱ እጅ እንደሆነች ግን ይሄ ማለት ገና ክሊር ሆነ ማለት አይደለም እና በዚህ አጋጣሚ ለመቀሌ ህዝብ መማክረው ሁሉ ነገር እስከሚረጋጋ ቤታችሁ ብትቀመጡ ጥሩ ይመስለኛል በጣም ሌብነት አለ በቢላ በገጀራ በዱላ እና በመሳሪያም እና ስለዚህ ይሄንን ተጠንቀቁ ግን ያው እዚሁ ሀጎስ ዜና ይዘሎ ሎሚ መቀሌ ሀራወጥ ያላ አፍትህቲ ጀግና መከላከያ ሰራዊት ትግራይ አት ያላ እንኳን ሀጎሶኩም እንኳን ሀጎስና ባህሌው በጣም ደስ ብል ዜና ዩ እና እዚ ይዜልኩም መጽሄ ዘለኩ ካልንማ ሀዲሽ ነገር ክረክብ ከለኩ ይዜልኩም ክመጽሄ ስለተከታተልኩም እኔ በጣም የዘመስግን እንኳን ሀጎሰንኩም ሀጎሰና ተጋሮ እና እዚዩ ሰብስክራይብ ዘ ገበርኩ ሰፖርት ገበሩና ሰብስክራይብ ገበሩ ፋሚሊ ንኩን በጣም አመሰግናለሁ ስለተከታተላችሁኝ ሰብስክራይበር አድርጋችሁ ሰብስክራይብ አድርጉ ፋሚሊንን ሰፖርት አድርጉን እና በሚቀጥለው ቪዲዮ ይህንን የመቀሌውን ጉዳይ እየተከታተልኩት ነው አዳዲስ ነገሮች ሲመጡ ወዲያ ወዲያ አመጣላችኋለሁ ስለተከታተላችሁኝ በጣም አመሰግናለሁ አውል ሲ ዩ ኦን ማይ ኔክስት ቪዲዮ ፍግራይት ኢንቨርት